ነው የምንስናነው ሃሌሉያ ሸለቆ ከፍ ከፍ ይበል ካለ ከፍ የማይታይ ምን አለ እሱ ከፍ ይበል ካለ ከፍ የማይታይ ምን አለና የነውንም ልንገር የኛ ቤት ክርስቲያን አማኞች ልንገራችሁ አባቶችም እናቶችም ወንድሞችም አገልግሎቶችም ማዮችም ጭምር አስጠንቅቄ ነግራችኋለሁ ከፍ ይበል ካለ ከፍ አሜን አሜን ሃሌሉያ ከፍታው የኔ ከፍታው የኔ ከፍታው የኔ ከፍታው የራሴ እኔ መርዛቤ ባንደገላይ እንዴት ነው እንደላይ ብድርት ላይ ደግ ማፍቴው ፈጥፍጦ መጣለው ተራራ የተፋገጠ ተራራ ያስጨነቀ ተራራ የተዋረደ ትከፍ የሚያረጋ ጌታ ዝቅ
ፈተና የሚያወጣ ጌታ ተስፋ ያጣውን ተስፋ የሚሰጥ ጌታ እሱ ጌታ ተራራችሁን ዝቅ ዝቅታችሁን ከፍ ያደርጋል አሜን መልእክት አለኝ ያንዳንድ ሰው ነገር ዛሬ ተገልብጧል አሜን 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 እኔ ሰምቻ አሜን ሁሉም ሰምቻው ሁሉም ሰምቼ እናገራለሁ አሜን ነገ ማወራለሁ ተነገር ያማወራለሁ እኔ መልእክት አለኝ አማነን ከጉባኤ ከባል ኩቁት ኩላባራ ኮከነ መትመት ከነ ወሽብሪ ይደባላ እንጃችሁ ከፈሩና ነገሬ ተገለበጠ ብለዋል አሜን ሃሌሉያ ይወድቃሉ የተባሉ ቆሞ ይሄዳሉ ይሞታሉ የተባሉ ተዝናንተው በሕይወት ይኖራሉ አሜን የተረገሙ ናቸው የተባሉ እርግጥ ተጠለቅልቀው ይባረካሉ አሜን አራተኛው ወጣ ገባ ያለውን ነገር ጌታ ያስተካክላል አሜን ስለዚህ ነው እኔ ዘናብት አዳም ፍረም ያቆሉ ኪ ሞለን ኢየሱስ ትክክለን አሜን ይሄ ብለው እኮ ኪለተ ያ ኪና ኬችና ዋሎምቢና ለቦይ ሰብሮ አሜን አሜን ይከከኝ ወሽ ነው ይብሪ ከማቆም ዝብሪ ከካቆሽ ባላንስ ወሮ አመረፋ ማነህ የሚያምን ሰው ካለ እኔ መልእክት አለኝ ወጣ ገባ ያለ ያንቺ ቤት ታሪክ 2013 ላይ ቀና ይላል አጠገለ ፕሮፌቲካ ግሎዝ ነው የማገለግለው ዛሬ አቀበት ዳገቱ ቁልቁለቱ ፍራታ ልባነት ያንሸራተተሽ ያዳለጠሽ መራመንሽን የከለከለ ጉዞ የገደበ ስራ ያቆመክ ያደናቀፈክ መሄድን የከለከለ ያሰናከለ ሜዳ ሆኖ በአይኖች ስለዚህ እግዚአብሔር ቃል ምን ይላል ሜዳ አደርገዋል ተራራዬን አናገረው ተራራዬን አናገረው ሃሌሉያ አነገል እንደራችሁ ማነው አይለም የነዱን ይብል ያኩ ዋከዶ እዱን አድሄ ሻውመተ ይወዳ አሜን ዱን ያኩ መነቾ ለ 2013 ኪወሽዋ ተቀይሶ አሜን አራተኛው ጋ ነው አምስተኛ ጋ ደርሻለሁ እየቀረስኩ ነኝ እግዚአብሔር የሚያጽናና ምክንያት ክብሩን ስለገለጠ አሜን ክብሩ ጋርቶ የሚያጽናናም ለምን ነው ተከራክሮ ላንባ ሃሌሉያ እንዴ ይላል አማማው ይቀናልልና ሰርጓበቱ ሜዳ ይሆናል የእግዚአብሔር ክብር ይገለጣል አሜን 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 ወገኖች አሜን ክብር ያጠገባችሁ ሰዎች አላችሁ አሜን ክብር ክብር የሚያስፈራችሁ ሰዎች አላችሁ አሜን ማት ወጣየው አናሙልስ ሎቢ በቀይ ቆመን ይወጣከለ ዋክዴ ዋናው ሀወጣ ይርጋን ሰው አሜን እግዚአብሔር ባንተ ቤት ውስጥ ክብሩን ያገኛል። አሜን። እቺ ቃል ነገር ሁላችሁ እጃችሁ ከፍ አድርጉና እግዚአብሔር በኔ ቤት ላይ ይበላዋል። አሜን። ክብሩን ያገኛል ብሏል። አሜን። የእግዚአብሔር ክብር ይገለጣል ብሏል። አሜን። እኔም አያለሁ ብሏል። አሜን። ሃሌሉያ። አሜን። ክብሩ ክብሬ ነው የሚል አሜን ይበል። አሜን። የመጀመሪያው የተገለጠ ክብር ኢየሱስ ነው። አሜን። በኢየሱስ ያልተገለጠ ክብር የለም። ጉርደት ሁሉ በክብር ተሸፍኗል። አሜን። ቅሌታችንን ጋርዶታል። አሜን። በቃራኒው መስቀል ጉርደትን ሸፍኖ ክብር አርጎታል። አሜን። የተገለጠ ክብር አለሽ። አሜን። የእግዚአብሔር ክብር ጫፍ የለው። እዚህ ይቆማል ይባል ወደር የለውም። ክብሩ ድንበር የለሽ። አክባሪ በሌለበት የሚኖር ክብር አለው እግዚአብሔር። አክባሪ በሌለበት የሚኖር ክብር አለው። ለእግዚአብሔር ማንም ሊጨምርለት ክብሩን ሊቀንስለት አይችልም። እርሱ ሲያከብሩት ያከበሩትን ወደ ብልጽግና ህይወት የሚያፈስ አምላክ ነው። እኔ ካከበርኩት ያከብረኛል፣ ካላከበርኩትም እሱ ክብር ነው። ነገር ግን ማንም ሊያከብረው
ቢያከብረው እሱ ክብር ሆኖ ለዘላለም ይኖራል። ባከብረው የእግዚአብሔር ክብር ያጠግባል። የእግዚአብሔር ክብር ያኖራል። የእግዚአብሔር ክብር ህይወትን ያደምቃል። የእግዚአብሔር ክብር ዋው ህይወትን ያደምቃል። የእግዚአብሔር ክብር ይህ ክብር በሰው ጎደሎ ሆኖ ሳይሆን ከፍ ብሎ ይገለጣል። የሚያከብሩትን የሚያከብር ክብር ነው። አንደኛ ሳሙኤል ምዕራፍ 2 ቁጥር 30 ላይ ስለዚህ የእግዚአብሔርን መከበር ከሁሉ በፊት ቅድሚያ ለተሰጠው የሚገባ ነገር ነው። እግዚአብሔር ክብሩን ይገልጣል። የእግዚአብሔር ክብር ሲገለጥ ያዋረደህን ተዋርደዋል። የናቀህን ትተት ሄዳል። ያሸማቀቀህን አልፈት ይሮጣል። ስታገባ በክብር፣ ስትወጣ በክብር፣ ስትሰራ በክብር፣ ስትበላ በክብር፣ ስትለብስ በክብር፣ ስትናገር በክብር፣ ስትኖር በክብር፣ በነገር ሁሉ በክብር፣ በመኖሪያ ቤት በክብር፣ በአገልግሎት ስፍራ በክብር፣ በመድረክ በክብር፣ በትምህርት በክብር። ክብሩን ለሌላ ለማንም የማይሰጥ ጌታ ኢየሱስ ያንቺ ክብር ይሻል። አሜን። እሱ ተገልጦልሻል። አሜን። ማን አለ ያን ክብር የሚናፍቅ? ክብር ይገለጥብኝ የሚል 2013 የክብር አመቴ ነው የሚል ሰው አለ? ሃሌሉያ! እግዚአብሔር ስለዘላለም ይባረክ።